ክብር ለኢየሱስ ይሁን አሜን ይሄን ጌታ አክብሩልኝ በጸጋ ባይልካ እኔ መጀመሪያ ሰኔ ላይ ነው ይሄን ቻናል ያየው ከዛ ያየው ይሄ ቦታ መሄድ አለብኝ አልኩት ለሊትም ቀንም እሱ ነው የሚያየው ከዛ መቼ ነው መከፈተው ያልኩ እጠብቃለሁ እግዚአብሔር ለሁሉ ቀን አለው ከዛ መስከረም 10 ላይ ተከፈተ መጣው ከዛ ስመጣ ፕሮግራሙን ተካፍዬ ሄድኩኝ በሁለተኛ ስመጣ እዚሁ ነው ጌታን የተቀበልኩት ከዛ የእግዚአብሔር ሰው ዘርዝሩ ብሎ ሲናገር ዘርዘራን ከዛ ያንን ዘርዝዘራ ብርጃችን ላይ አልነበረ አዚስ እንመጣ ነው እሱም ስራ የለውም እኔም ስራ የለኝም የተዘጋ በር ይከፈታል ብሎ ሲናገር ገና በሳን ገባ ስልክ ተደውሎ ና ስራ ገባ ተብሎ ተጠራ ሃሌሉያ ማማ ራቫሳ ትራንስፖርት የለውም ምን የለውም እዛው ሰፈር ምገር መግዛብየር ሁሌ ከጎናችን ነው እሱ ከልባችን سنጣራ ከዛ እንደዛ የተባለ እስከዛሬ ድረስ ሳይቋረጥ እየወጣ እየሰራ እየገባ ለክሱ ምስጋና ይሁንለት ዋው ክብር ለጌታ ለኢየሱስ ይሁን ከዛ 400 ብር ዘራን ቅዳሜ ጧት ሄዶ ዘራ ከዛ ዘርቶ ሲመጣ በሶስተኛው ቀን ቤቴው ስጤፋን ነበረ ከዛ ስመጣ ሲወጣ ሄድ እንግዲህ ከወጣ ደና ነገር ይዛና አልኩት ከዛ ሲመጣ ማታ 12 ሰዓት አከባቢ ነው 1040 ብር ይዞ መጣ እንዴ የብር የእግዚአብሔር ስጦታ ነው እንኪ በረከት ነው ጤፍ ግዢልኝ አለኝና ጤፍ ገዛው ወዳው በማግስቱ ሄጄ ያ በረከት ከዛ ቀን ጀምሮ ከቤቴ ቤቴ ሙሉ ነው እስካሁን ጌታን ጧትና ማታ ያመሰግናለሁ ጠላት የዘጋ በርን ተከፈተ እግዚአብሔር የተመሰገነ ይሁን ስልክ ይደወላል ያ ስራ ጧት ነው ይባላል ጧት ላይ سنጠብቆ የለም ሰይጣን ያጓጋናል ግን እግዚአብሔር አሸናፊ ነው አሸንፈዋል በእግዚአብሔር ኃይል አለን ሌላ ደግሞ በቤተሰቦቼ መሃል ክፍለ ሀገር ሄድኩኝ ሲሄድ ሰርግ ላይ ነው እኔ ሲሄድ ጇ አሟታል ከዛ ምንድነው ይሄ የሰይጣን ደግሞ በዚህ መጣ እንዴ አሁንም አርፎ አይቀመጥም እንዴ አልኩና በኢየሱስም በሷ ላይ ሰላም አልኩትና ውሃና ጨው ከዚህ ጀርኩት ይጀርኩ ከዚህም ቤት ያስቀምጬ ሲሄድ ይጀርኩት ከዛ ስራ የሰራው ነይ ባንቺ ላይ አይሰራም የጌታ ኃይል ይበልጣል አክን ቤትም አትጄም አይሆንም ሰው ሁሉ በዛ በዚህ ይጀክን ቤት ይሄ ነገር ይገላል አይገልም ኢየሱስ አለ ከጎናችን አለ ብታምንም ባታምን እሷ በእርግጥ በጌታ አይደለችም ከዛ ያንን ጨው ጆ ላይ ነሰነስኳት ከዚህ ተነስተው አይታየም እብጠቱ በዚህ መሃል ውሃ ቋጠረ እዛው ሲቋጥር ይሄ ውሃና የጨው አደርጋለሁ እግዚአብሔር ስራ ይሰራል ይፈጽማል እንደቃሉ አልኩና አረኩት ከዛ እንዴት ምንድነው መስማሽ ማየስላት አረየነ ነገር ቅስቀሳ ነገር የተሰማኝ ነው አለችኝ ከዛ ያ ነገር ለሊት ከምሽቱ ማታ ቀብቼ ለሊት ከምሽቱ 9 ሰዓት ላይ በጀመራ አስተዋካት ካስተዋካት በኋላ አስቀመጣት ሲያስቀምጥ ነስኪ ብዬ በሻሽን ያሰርኩላት ነስኪ ሊልሽ እንዴት ሆነ ብዬ ሳያት ፈረጠ ሃሌሉያ ከዛ ሌላ ምስክርነቴ ደግሞ አሁን በቀደም
ማዛ አስር መጣው ከዛ ስመጣ አዛቺ ቦታ ነው የተቀመጥኩት ፎቶአን ይዤ ነው የመጣሁት ወንድሞቼ ደውሎ ሲነገረኝ ጥሩ ሁኔታ ላይ አይደለችም ጌታ ወይ ላንቲ ሰጥቼ ለንድ ያልኩት ሁሉንም ቤተሰቦቼ ከዛ ወንድሜ እንደዚህ እንደዚህ ያደረገች ነው ስለኝ ሰይጣን በዚህ መጣ ደሞ አልኩትና አሸንፈንም እናሸንፋለን እንጂ አልኩት ተንበርክኬ ጸለኩት ጌታ ወይ ከዚህ መከራ ወጣ ወደ አንተ መጣ ጌታ እንድትቀበል በዚህ ሰዓት ላንተ ሰጥቻለሁ ወነትም ሷ ወደ ጌታ መጣ ጌታን ከተቀበለች ወደ ጉባኤ ፊት ለፊት ቆሜ መሰክራለሁ አልኩት እንደዛ ብዬ ፕሮግራሙን ተካፍዬ ስገባ ውድለት ሰኞ ጧት ወንድሜ ደውሎ ማዘር እኮ ጌታን ተቀበለች አለኝ ሌላ ደሞ ወንድሜ ደወለና እንሳሊ ከዚህ ፕሮግራም ተካፍዬ ሲወጣ በማግስቱ የቸርጅ ነው ልምጣ አለኝ ና እኛ ምን እናመልክበት ቦታ አለ እንሄዳለን አልኩት እጄ መጣው ከዛ ስመጣ እዛች ጋር ነው የተቀመጡት ውሃ ገዝቶ ነበር ያዘ ጨውንም ቤት ውስጥ ነበር ጨውንም ውሃው ሲጨምሬ ይሄ ውሃ ይዛሂድና ይዳብሎ ስራ ይፈርሳል ርጨው ቤት ውስጥ አስገባው የናቴ ቤትም ያንቴ ቤትም ርጨው አልኩት ከዛ ገባና ቤት ውስጥ ረጨ ስረጨው ያ ቤቱ እንጨቱ ብቻ ነው ቆሞ ቤቱ መስራት አስጠላኝ ወደ ቤት መግባት አስጠልቶኛል አለኝ ከዚህ በኋላ ፈርሷል ባንቴ ላይ ስልጣን የለም ሂድና አርጎ ያልኩትን አልኩት አረገ ከዛ በኋላ ደውሎ እግዚአብሔር እኮ ታምራት ይሰራል ለሱ ምሳሌው ነገር የለውም አለኝ ገባ ቤቱን አሳደሰ ሁሉንም በሩን አስገብቶ ለጥፎ ጨርሶ አሁን ጥንቃት አከባቢ አገብቶ በትዳሩ የኖረ ነው እግዚአብሔርን አመስግኑልኝ ሃሌሉያ ክብር ለጌታ ለኢየሱስ ክርስቶስ ይሁን እግዚአብሔር አምላክ እስቲ አጨብጭቡ ከዚህ በላይ ወንድሞቼ በጣም በርስ በርሳቸው የሰው ወንድማሞች ተከባብሮ ተፈቃቅሮ ሲኖሩ እነርሱ በርስ በርሳቸው ይጣላሉ ጌታው አልኩት ተንበርክኬ እኔ አቅሜ የለኝም ጣልቃ አልገባም አንተ ጣልቃ ግባላቸው መንፈስ ቅዱስን ላክልኝ ጌታው አልኩት አንድ ወንድሜ ሌሎች ወንድሞች ላይ ብላ ይዞ ይነሳል ጌታው አንተ ፍቅር ማህል አስገባልኝ ከዚህ ሁሉ መከራ አውጣኝ በየጊዜው ደም አፍስስ በየጊዜው እኛ መስማት አስጠላን አልኩትና ጸሎት አረኩት ከዛ እዚህ ወንድሜ መጥቶ ሲመለስ ቤቴ መጥቶ ይቅርታ አለ እግሬ ላይ ተንበርክኳለ ሃሌሉያ ክብር ለጌታ ለኢየሱስ ይሁን እግዚአብሔር ካንቺ ጋር ነው እጆቻችሁን አንሱ እግዚአብሔር በሉት ካንቺ ጋር ነው ጸሎትሽን ሰምቷል አሜን እግዚአብሔር ታሪክሽን ይቀይራል አሜን ገና ሌላ ታምራት ይሆናል በሏት አሜን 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 በኢየሱስ ስም ባርከንሻል አሜን እግዚአብሔር ይባርክሽ እቴ የሚደንቅ ምስክርነት አለ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።